ጤና ይስጥልን ይህ የአዲስቅኝት የዕለቱ ዜናዎች ሰዓታችን ነው ከቶሮንቶ ካናዳ ሰሞኑን በካናዳ ሰሜን አሜሪካ እንዲሁም በኢትዮጵያና በአለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን ገዛሃይ መኮንንና ሶስና ሸናፊ አብራችሁን ቆዩንላለን ጤና ይስጥልኝ ዛሬ ኦክቶበር 21 ቀን 2021 ዓመተ ምህረት ነው ዕለቱ በታሪክ ውስጥ የዛሬውን መሰናዶ ይዤላችሁ ቀርብ ያለሁ ገዛሃይ መኮንን ነኝ ዛሬ ከተወለዱ ታዋቂ ሰዎች መካከል አንዷ ተወዳጇ ድምጻዊት የዜማ ደራሲ ፕሮዲውሰር ጂጂ ወይም እጅጋየሁ ሽባባው ናት። እጅጋየሁ ሽባባው በዘመናዊው እና በቅርብ ዘመኑ የኢትዮጵያ ሙዚቃ ታሪክ ውስጥ አሻራቸውን ካሳረፉና እጅግ ተወዳጅነትን ካገኙ ድምጻውያንና ፕሮዲውሰሮች መካከል እንዲሁም የዜማና የግጥም ጸሐፊዎች መካከል አንዷ ናት። እጅጋየሁ ሽባባው በተለየ የግጥም ይዘቷ በተለየ አዘፋፈኗ ዓለም አቀፋዊ ዕውቅናን ያገኘች ድምጻዊ ነች። እጅጋየሁ ሽባባው ከዘፈነችባቸው በርካታ ርዕሰ ጉዳዮች መካከል ኢትዮጵያ፣ አባይና እንደዚሁም መንፈሳዊ ማንነትን የሚያሳዩ ካህኔ የመሳሰሉ ድንቅ ሙዚቃዎችን ተጫውታለች። ሙዚቃዎቿ በዓለም አቀፍ ቻርቶች ላይ በተለያየ ጊዜ ከፍተኛ ተደማጭነትን አግኝተውላታል። እጅጋየሁ ሽባባው በመወለዷ በእጅጉ ደስ ይለናል። ብዙ አትርፈናል በሷ ስራዎች። እጅጋየሁ ሽባባው እንኳን ተወለድሽ ለማለት እንወዳለን። እጅጋየሁ ሽባባው እንግዲህ ወደፊት ተመልሳ እስከዛሬ የሰጠችንን መሰል ጣፋጭ ስራዎችን እንደምታስደምጠን ተስፋ ያደረግን ለዛሬው እጅጋየሁ ሽባባውን እንኳን ተወለድሽ ላበረከትሽልን ስራዎች በሙሉ እጅግና መሰግናለን። ወደ ተቀሩት ዕለቱን በታሪክ ውስጥ የተመለከቱ መረጃዎች ስናልፍ በቅድሚያ የምናገኘው 1833 ነው። 1833 በዛሬዋ ዕለት ስዊድናዊው ኬሚስት የድማሚት ፈንጂ ፈጣሪና የኖቤል ሽልማት መስራቹ አልፍሬድ ኖቤል ተወለደ። በህይወቱ መጨረሻም ከግኝቱ ያካበተውን ሀብት ለሳይንሳዊ ግኝት፣ ለስነ ጽሑፍና ለዓለም ሰላም የላቀ ስራ ላበረከቱ ሰዎች ሽልማት ይሰጥ ዘንድ ትቶልን ያለፈው ስዊድናዊው ኬሚስት አልፍሬድ ኖቤል የተወለደው በዛሬዋ ዕለት 1833 ዓመተ ምህረት ነበር። በ1879 በሰው ልጅ ታሪክ ውስጥ የመጀመሪያው አምፖል በታላቁ አሜሪካዊ የፈጠራ ሰው ቶማስ ኤዲሰን የተመከረችው በዛሬዋ ዕለት 1879 ነበር። ቺው አምፖል እንግዲህ ውጤታማ ሆና እስከዛሬም ድረስ የሰው ልጅ አምፖልን በተለያየ መንገድ ያመረተ ጥቅም ላይ መዋል ቀጥሏል ማለት ነው። ሁለት ሺህ 3 ዓመተ ምህረት በዳኒ ዊሊያምስ የሚመሩት ኮንሰርቫቲቭዎች ወደ ፕሮቪንሻል ፖለቲካ ስልጣን የመጡት በዛሬዋ ዕለት 2003 ነበር። የዳኒ ዊሊያምስ ኮንሰርቫቲቭ ለ15 ዓመታት ስልጣን ላይ የቆዩትን የኒውፋውንድላንድ እና ላብራዶር ሊበራሎች አሸንፈው ነው ስልጣን የጨበጡት። ይህ የሆነው በ2003 ዓመተ ምህረት በዛሬዋ ዕለት ነበር። 2004 የሮያል ካናዲያን ሚንት እና ሮያል ካናዲያን ሌጀንድ በአለማችን የመጀመሪያውን ባለቀለም ሳንቲም አሳትመው ያሰራጩት በዛሬዋ ዕለት 2004 ዓመተ ምህረት ነው። ይህቹ የካናዳ ባለ 25 ሳንቲም ቀይ አበባ ከሜፕል ሊፍ ጋር አንድ ላይ የታተመባት እና በስርጭት ላይ አሁንም የምትገኝ ሳንቲም ናት። ይሄ የሆነው በ2004 ዓመተ ምህረት ነው። ለዛሬው ያዝንላችሁ ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። እናንተ ዝግጅቶቻችንን እስከ መጨረሻው ድረስ ያዳመጣችሁ፣ ላይክ ያደረጋችሁ፣ ኮሜንቶቻችሁን በአስተያየት መስጫዎች ላይ ያሰፈራችሁ፣ ሰብስክራይብ ያላደረጋችሁ ደግሞ ሰብስክራይብ በማድረግ
ዝግጅቶቻችንን በዩቲዩብ ቻናላችን እንዲሁም www.addisperspective.com ላይ ዌብሳይታችንን በመጎብኘት በተጨማሪም ሚክስ ክላውድ ላይ ፖድካስቶቻችንን በማዳመጥ በየሳምንቱ አንድ ቀን ደግሞ ላይቭ ሚሰራጨውን ሬዲዮናችንን በአይሃርት ሬዲዮ ላይ በመከታተል ደንበኞችና ወዳጆች ተሆኑን ዘንድ በአክብሮት እንጋብዛለን። ወደ ዕለቱ ዜናዎች መራችኋለሁ። ከዕለቱ ዜናዎቹ ጋር ሶስና ሸናፊ ተጠብቃችኋለች። በኡበር ሊፍትና ስኪፕ ዘዲሽስ የመሳሰሉ የዴሊቨሪ አገልግሎት የሚሰጡ አሽከርካሪዎች የኦንታሪዮ መንግስት ሰራተኛ የሚል መደብ እንዲሰጣቸው መብታቸውን እንዲያስከብር ጠየቁ። በኦንታሪዮ በወረርሽኝ ወቅት ጭር ባሉ ከተሞች በብስክሌትና በመኪና በየቤቱና በየመስሪያ ቤቱ በየሬስቶራንቱ ውርውር ሲሉ የሚታዩትና በጀርባቸው ሻንጣ ዝለው ወረርሽኙን ፈርቶ በየቤቱ ወሸባ የገባውን ህዝብ በልቶ እንዲያድር ሲያደርጉ የነበሩ የኡበር የሊፍትና ስኪፕ ዘዲሽንስ መሰል አገልግሎት ሰጪዎች እነዚህ በአፕ ላይ የተመሰረቱ አትራፊ አገልግሎት ሰጪዎች ለሚያሰሯቸው ካምፓኒዎች ጥሩ የገቢ ምንጭ ይሆኑ እንጂ እነሱ ግን የሰራተኛ መብትና ጥቅም የማያገኙ በመሆናቸው ብሪስ ሱፈር የተባለ የነዚህ ሰራተኞችን መብት ለማስከበር የተቋቋመ ጊዜያዊ ዩኒየን ምክትል ፕሬዝዳንት ይናገራል። ጊዜያዊ ዩኒየኑ ከትልልቅ ዩኒየን ድጋፍ አለው። ኡበርም ሆነ ሌሎች በአፕ ላይ የተመሰረቱ ካምፓኒዎች ስለማይፈልጉ እንጂ እኛን በሰራተኝነት እውቅና ለመስጠት የሚከለክላቸው ነገር የለም ብሏል ብሩስ። የፎርድ መንግስት በቅርቡ አዲስ ህግ ያወጣል ተብሎም ይጠበቃል። እስክንድር ነጋ በማረሚያ ቤት ውስጥ ድብደባ እንደተፈጸመባቸው ባልደራስ ለእውነተኛ ዲሞክራሲ ፓርቲ ገለጸ። አቶ እስክንድር በተፈጸመባቸው ድብደባ ምክንያት ጉልበታቸው መቁሰሉን ዋና ሳጅን መስፍን ይልማ የቂሊንጦ ወህኒ ቤት የፈረቃ ኃላፊ ለፍርድ ቤት መናገራቸውን ፓርቲው ገልጿል። አቶ እስክንድር ዛሬ ችሎት መቅረብ እንዳልቻሉ ተገልጿል። በዚህ ምክንያት በተከታታይ ምስክር የመሰማት ቀጠሮ ተሰርዞ ለፊታችን ሰኞ ጥቅምት 15 ቀን 2014 ዓ.ም ምረት መዘዋወሩን ባልደራስ አሳውቋል። ከዚሁ ጋር በተያያዘ ችሎት ለመታደም የተገኙ በጅምላ ታፍሰው ለደታ ፖሊስ ጣቢያ መምሪያ ተወስደዋል ሲል ፓርቲው በይፋ የማህበራዊ ትስስር ገጹ አሳውቋል። በተያያዘም ጠበቃ ሄኖክ አክሊሉ ታዳሚው ጥሎ ከወጣ በኋላ በቀጠለው ችሎት የተናገረው አቶ እስክንድር ከተያዙበት ሰኔ 24 ጀምሮ አብሬያቸዋለሁ። ገና ሲያዙ ተደብደበዋል። ቃሊቲ ተደብደበዋል። በተደጋጋሚ ነው እየተደበደቡ ያሉት። ሌላም እስክንድር ላይ የሚፈጸም፣ ስንታየው ላይ የማይፈጸም፣ ስንታየው ላይ የሚፈጸም፣ እስክንድር ላይ የማይፈጸም ነገር አለ። ዛሬ እስክንድር ላይ ስለተፈጸመው ድብደባ ችሎቱ መነጋገር ያለበት እስክንድር በተሰየመበት ነው። ስንታየውም እስክንድር ባለበት ነው ዝርዝሩን የምንናገረው ብሏል። ፍርድ ቤቱ ይህን ሐሳብ ይቀበልና ለሰኞ ተለዋጭ ቀጠሮ ይስጠን። እኛ ጠበቆችም ቂሊንጦ ሄደን እናገኛው ብለዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሄይቲ የታገቱ አሜሪካውያንን ለማስለቀቅ የተቻለንን ሁሉ እናደርጋለን ማለታቸውን AFP ዘገበ። ብሊንከን ይህን ያሉት 17 ሰዎችን አግቶ የወሰደው ቡድን ላገታቸው ሚስዮናውያን 17 ሚሊዮን ዶላር እንዲከፈለው ከጠየቀ በኋላ ነው። ቀዳሚ ዕለት ከአሜሪካና ከካናዳ የተውጣጡ የሚስዮናውያንን ቡድን በሄይቲ ያገተው ቡድን ለእያንዳንዳቸው 1 ሚሊዮን ዶላር መጠየቁን የሄይቲ የፍትህ ሚኒስትር ለዎል ስትሪት ጆርናል አስታውቆ ነበር። ይህ ቡድን ለገንዘብ ሲል ሰዎችን በማገቱ ይታወቃል። በጦርነት ቀጠና ባሉት የአማራ ክልል አካባቢዎች በከፋ ችግር ላይ ያሉ ወገኖች እንዲረዱ ዓለም አቀፍ ረጂ ድርጅቶች ቢጠየቁም አፋጣኝ ምላሽ አልሰጡም። በዚህ ሳምንት ብቻ በዋግምራ ብሔረሰብ አስተዳደር በዝቋላና በጋዝጊብላ ወረዳዎች በረሃብና በመዳኔት ጥረት 11 ሰዎች ህይወታቸው አልፏል። የብሔረሰብ አስተዳደሩ የአደጋ መከላከልና ምግብ ዋስትና ጽፈት ቤት መምሪያ ኃላፊ አቶ መልካሙ ደስታ ዛሬ ለጀርመን ሬዲዮ በሰጡት ቃል በጋዝጊብላ ወረዳን ጨምሮ በሌሎች ወረዳዎች ሙሉ በሙሉ እንቅስቃሴ የሚባል ነገር መቆሙን ገልጿል። በየትኛው ማክጣጫ ምግብ የሚገባበት ሁኔታ እንደሌለም አስረድተዋል። በዚህ ምክንያት ስር የሰደደ ህመም ያለባቸው እንዲሁም በምግብ እጦት በርካታ ወገኖች እየተጎዱ ነው ብለዋል። አቶ መልካሙ በዚህ ሳምንት በጋዝጊብላ ወረዳ 10 በዝቋላ 1 በአጠቃላይ 11 ሰዎች በምግብ እጦት እንዲሁም በጤናና ሌሎች አገልግሎት ባለማግኘት እንደሞቱ ተናግረዋል። የዋግምራ ብሔረሰብ አስተዳደር ምክትል አስተዳዳሪ አቶ ተስፋዬ ገብሬ በበኩላቸው የዕለት እርዳታ
እርዳታ ለማድረስ ስምምነት ያደረጉና ቃል የገቡ ዓለም አቀፍ ረጂ ድርጅቶች ቃላቸውን መጠበቅ ባለመቻላቸው በጥቂት ቀናት ውስጥ በብሔረሰብ አስተዳደሩ ከፍተኛ ሰብአዊ ቀውስ ሊፈጠር እንደሚችል ለሬዲዮ ጣቢያ በሰጡት ቃል አስጠንቅቀዋል። ለዕለቱ ያልነው የስካውኑ ነበር። ለአዲስቅኝት የሚዲያ አገልግሎት አዲስ ይሆናችሁ ሰብስክራይብ እንድታደርጉ ከኛ ጋር ይሆናችሁ ደግሞ ላይክ እና ኮሜንት እንድታደርጉ ባክብሮት እንጋብሳለን። ሰናይ ቀን ይሁንላችሁ።